የደኢህዴን ሊቀመንበር ጓድ ሚሊዮን ማቴዎስ፣ የደቡብ ህዝቦች ክልል ፕሬዚዳንት እና የደኢህዴን ምክትል ሊቀመንበር፣ የተከበራችሁ የደኢህዴን አባላት ደጋፊዎች፣ የተከበራችሁ ተፎካካሪ ፓርቲዎች፣ የተከበራችሁ የዚህ ታላቅ ጉባኤ ተሳታፊዎች፣ መላው የደቡብ ህዝቦች ጓዶች እና ጓዲቶች፣ በቅድሚያ የህዝቦች አንድነት ለሁለንተናዊ ለውጥ በሚል መሪ ቃል በሚካሄደው የደኢህዴን 10ኛ ድርጅታዊ ጉባኤ ላይ በመገኘት የፓርቲያችንን የአጋርነት መግለጫ ለማቅረብ በመቻሌ የተሰማኝ ታላቅ ደስታ በራሴና በፓርቲያችን በኢሁዴፓ ስም ለመግለጽ እወዳለሁ። የዛሬው የደኢህዴን ታሪካዊ ታላቅ ጉባኤ ልዩ የሚያደርገው ዘመኑ የይቅርታ፣ የመደመር አዳዲስ ራዕዮች የፈነጠቁበት፣ በሀገራችን ጠንካራ የትግል አቅም የተጠናከረበት ዘመን፣ ተስፋ ሰጪ ለውጥ የተጀመረበት፣ የህዝብን ተጠቃሚነት የሚያረጋግጥ ውሳኔዎች የሚወሰኑበት ጊዜ፣ በፍቅር ተደምረን በይቅርታ የምንሻገርበት አዲሱ ዓመት 2011 የተቀበልንበት ወር፣ በይቅርታ ላይ ቁመን ደኢህዴን የደቡብ ክልል በጉባኤ ዋዜማ ለህግ ታራሚዎች በይፋ ይቅርታ ያደረገበት ዘመን ስለሆነ ጉባኤው የተባረከ ጉባኤ ይሆናል የሚል ጽኑ እምነት አለኝ። ይህን ወርቃማ ዘመን በጠንካራ አንድነት መሪ ላይ ሆነን በፍቅር በመደመርና በይቅርታ ከደኢህዴን ጋር በመሆን በመተባበር በመደጋገፍ ለውጥ ለማስቀጠል ድርጅታችን በኢሁዴፓ መላው አባላትና የክልሉ ህዝብ ጽኑ አቋም እንዳለው በራሴና በኢሁዴፓ ስም ለመግለጽ እወዳለሁ። እንደሚታወቀው ደኢህዴን ለመላው የሀገራችን ብሔሮች ብሔረሰቦችና ህዝቦች ነጻነት ከፍተኛ መስዋዕትነት የከፈለ ከሌሎች የኢህአዴግ አባልና አጋር ድርጅቶች ጋር በመሆን በሀገራችን ሆነ በክልላችን እየተመዘገቡ ላሉ የልማትና የዲሞክራሲ ስርዓት ግንባታ ለውጦች መሰረት ያደረገ ህዝባዊና ዲሞክራሲያዊ ድርጅት ስለመሆኑ ፓርቲያችን በኢሁዴፓ በጥልቅ ይገነዘባል። በመሆኑም ከፍተኛ መስዋዕትነት ከፍሎ ለዚህ ድል ላበቁን ቁርጠኛ የህዝብ ልጆችና ሰማዕታት ያለን ከፍተኛ አክብሮትና አድናቆት በፓርቲያችንና በመላ አባላቱ ስም ለመግለጽ እወዳለሁ። ዛሬ አገራችን ኢትዮጵያ በአዲስ ለውጥ ምዕራፍ ውስጥ ትገኛለች። በዲፕሎማሲ ዘርፍ በርካታ የዓለም ሀገራት ዘንድ አድናቆት ያስገኘ ድል ተቀዳጅታለች። ከዚህ አንጻር በተለይ ከኤርትራ ጋር የነበረን ግንኙነት በማደስ በኢኮኖሚያዊና ማህበራዊ ግንኙነቶች ከማስተሳሰር ባለፈ በሁለቱ ሀገሮች ዜጎች መካከል የነበረው ወንድማማቻዊ ግንኙነት ለማጥበቅና ለጋራ ልማትና ለውጥ በጋራ ለመስራት